ኢትዮፒካሊንግ ወሬዎች ምናገረን ዛሬ እግዛቸው የተወዳጁ አርቲስት ህልሙን ሆነ ህልሙን የሆነላት ተወዳጅ አርቲስት ማነች አርቲስቷ ሁን የሆነላት ህልም ምንድነው እና ደግሞ ታያዙ ሌላ ጉዳይ አለ ወሬ አዎ የህልሙዋ ያነሳሳት ጉዳይ አለ ለምሳሌ ጉዳይ በአገራችን ውስጥ እንደሚታወቀው በተለያየ ጊዜ የድርቅ አደጋ ተከስቶ አልፏል በ1977 ዓመተ ምህረት አገራችን ያስተናገደችው ድርቅ አንዱ ነው በዚህ ድርቅ ብዙ ዜጎች ከቀየ መንደራቸው ሲፈናቀሉ በርካቶችን ደግሞ ለሞት ዳርጓል በወቅቱ የነበረው መንግስት ድርቅ የተከሰተባቸውን አካባቢዎች ያሉ ነዋሪዎችን ወደ ተለያዩ አካባቢዎች በማስፈር መልሶ ለማቋቋም ሰርቷል በሰፈራ መልክ መንደራቸውን የለቀቁ ዜጎችን ለማቋቋም በሙዚቃው ዘርፍ የብሩህ ተስፋ ሸት የሚል የሙዚቃ ስራ የተሰራ ሲሆን የዚህ ሙዚቃ አገቢ በድርቅ ቀያቸውን ለለቀቁ ወገኖች እንዲውል ተደርጓል የብሩህ ተስፋ ሸት የተሰኘው የሙዚቃ አልበም ላይ 11 ያህል አርቲስቶች ተካፍለዋል አለማየሁ ሸቴ ማህሙድ አህመድ መልካሙ ተበጀ ፍሬም ታምሩ ታምራት ሞላ ነዋይ ደበበ ፀሐይ ዮሐንስ ሂሩት በቀለ ነፃነት መለሰ ብዙነሽ በቀለ ኩኩ ሰብስቤ ሐመል ማላባተ አልበሙ ላይ የተሳተፉ አርቲስቶች ነበሩ ይህ አልበም ተሰርቶ ገቢው ከቀየ ለተፈናቀሉ ወገኖች ሆኗል አሁን ደግሞ ኮቪድ በመላው ዓለም ሲከሰትና አገራችንም ይሄ በሽታ ገብቶ ዜጎችን ስጋት ላይ ሲወድቁ ይህንን የብሩህ ተስፋ ሸት ዘመንን ያሳወሰች አርቲስት ብቅ ብላለች ዘሪቱ ናት ዘሪቱ የኢትዮጵያ ሙዚቀኞች ማህበር ጎራ ብላ ከላይ ተከስናቸውን አርቲስቶች ስም ዝርዝር የታተመበትና ያለበሙን የሚያስዋውቅ ፖስተርን ተመለከታለች ይህን ፖስተር ከተመለከተች በኋላ እኛ የዘመኑ አርቲስቶች እንደዛ ዘመን የሙያ ባልደረቦቻችን ለዜጎቻችን መድረስ አለብን የሚል መልእክት ያዘለ ጽሑፍ በትዊተር ገጿ ላይ ፎቶውንም ፖስት አድርጋ ትዊት አድርጋለች ከዛ በኋላም የሙያ ባልደረቦቿ ስልክ እየደወለች ስለ ኮቪድ አስከፊነት ስለ ኮቪድ አስተማሪነት የሚገልጽ ስራ መስራት አለብን ስትል ለሙያ ባልደረቦቿ ስልክ ተመታለች የዘሪቱን ሐሳብም የተቀበሉ አርቲስቶች ሐሳቡን በመደገፍ ወደ ተለያዩ ስቱዲዮዎች በመግባት የሙዚቃ ስራቸውን መስራት ጀምራሉ እናም አልበሙ ተሰርቶ ተጠናቀቀ ይህ በርካታ አርቲስቶች የተሳተፉበት አልበምም ከታተመ በኋላ ገቢው ለአዲስ አበባ ከተማ አስተዳደር አበረከቱ ያልበሙ ሙሉ ለሙሉ ገቢ ለከተማ አስተዳደሩ እንዲሆን በማለት ነው አሁን ደግሞ ይሄው አልበም የዚህ አልበም ላይ የተሳተፉ አርቲስቶችን ጨምሮ ሌሎች አርቲስቶችን የሙዚቃ ኮንሰርት ያዘጋጁ ነው አዘጋጅተው ጨርሰው ነሐሴ 17 ቀን 2012 ዓ.ም ተመረጠ ተመልካች አልባ የሆነ የሙዚቃ ትርኢት ያቀርባሉ የሙዚቃ ትርኢት ደግሞ የሚቀርበው በዋልታ ቴሌቪዥን በፋና ቴሌቪዥንና በአዲስ ቲቪ እንደሆነ ለማወቅ ችለናል ይህ 4 ሰዓት የሚፈጅ የሙዚቃ ዝግጅት ባለፈው ሳምንት ቀረጻው በካፒታል ሆቴል ተሰርቶ የተጠናቀቀ ሲሆን የነሐሴ 17 እሁድን ለመተላለፍ እየተጠባበቀ ይገኛል የከተማ አስተዳደሩ በካፒታል ሆቴል ለተቀረጸው የዚህ ሙዚቃ ስራ የሚያስፈልጉ ወጪዎችን የዘፈነ ሲሆን አርቲስቶቹ ደግሞ በሙያቸው ተሳትፈዋል እዚህ ሙዚቃ ዝግጅት ላይ የጤና ጥበቃ ሚኒስትሯ ዶክተር ሊያ እንዲሁም መንግስት ከፍተኛ ባለስልጣናት የተለያዩ መልእክቶችን ያስተላልፋሉ ከአርቲስቶቹ የሙዚቃ ስራ ጎን ለጎን ስለዚህ ነሐሴ 17 ቀን 2012 ዓመተ ምህረት ለተመልካች ይቀርባል ተብሎ ፕሮግራም ተይዞለታል የዘሪቱ ህልም ሆኖ ነው ከዚህ ጋር ተያይዞ አዎ የብሩህ ተስፋ ሸት ላይ የተሳተፉትን 11 አርቲስቶች አንስተሃል የንጋት ላይ ደግሞ የተሳተፉት አርቲስቶች ዘሩባቤል ሞላ ሃይሌ ሮትስ ሻሮን ገብረ ሚካኤል በፍቃዱ ያደቴ ሞገስ ተካ ዘሪቱ ከበደ ጆኒ ራጋ ዳዊት ሸርነት ቺ
ቼሊና ጌቲ አንልይ ፍቅራዲስ መቃጠበብ ሄኖክ ማሃሪ ቫሄ ቴሊቢያን ቤቲጂ እና ራሄል ጌቱ ናቸው። እነዚህ 14 አርቲስቶች ናሲ 17 ቀን ስራቸውን ሲያቀርቡ ከነዚህ ውስጥ ቼሊና ብቻ በግል ምክንያት ስራዋን ልታቀርብ አልቻለችም ወይንም የተቀረጠው ቀረጻ ላይ አልተገኘችም። አንድ ቅጂ መጻፍ 1.4 ሚሊዮን ብር ሊሸጥ ነው። 1.4 ሚሊዮን ብር ነውጣው መጻፊቱ ነው። መጻፉ ጻፊ ማን ነው? የመጻፉ ዋጋ 1.4 ሚሊዮን ብር ያደረሰውስ ምንድነው? ቀጥሎ ምን ሰማው ጉዳይ ነው። መጨረሻ ላይ ሁለት ታዋቂ ድምጻውያን ለሙያ ጓደኞቻቸው አስደንጋጭ መልእክት ላኩ። ለሙያ ጓደኞቻቸው አስደንጋጭ መልእክት የላኩት ታዋቂ ድምጻውያን ማን ናቸው? የላኩት መልእክትስ ይዘት ምንድነው? በኋላ ላይ እንሰማዋለን። ኢትዮፒካሊንክ እስከ ኩለል ድረስ ገና ይቀጥላል። ሙዚቃ ሰምተን ደግሞ እንመለሳለን። ኢትዮፒካሊንክ እንደቀጠለ ነው። የውስጥ ዋቂ ሰዓታችን ላይ ነው የምንገኘው። አዎ። ስለዚህ ወሬያችንም ይቀጥላ። ወሬ ቁጥር 2 አንድ ቅጂ መጽሐፍ 1.4 ሚሊዮን ብር ሊሸጥ ነው። 1.4 ሚሊዮን ብር የሚያወጣው መጽሐፊቱ ነው። የመጽሐፉ ጻፊ ማን ነው? የመጽሐፉ ዋጋ ይህን ያህል የደረሰውስ በምን ምክንያት ነው? ይህን ነው የምናነሳው። እስኪ ዝለቅበት። በጣም ጥሩ። መጽሐፉ የብራና መጽሐፍ ነው። አንድ ቅጂ መጽሐፍ ነው። አንዲት መጽሐፍ ነች ማለት ነው። እንግዲህ ይሄ በቤተ ክርስቲያናት ላይ ያሉ የተለያዩ ሃይማኖታዊ መጽሐፍት በብራና የተጻፉ ዋጋቸው ውድ እንደሆነ ይታወቃል። ለመስራትም ቢሆን ቀላል አይደለም። ቀደም ባሉ ጊዜያት ከብዙ በከመቶ ዓመታት ጀምሮ የተሰሩ መጽሐፍት በተለያየ ምክንያት ከሀገር ይወጡም አሉ። በየቤተ ክርስቲያናቱ፣ በሙዚየሞች፣ በተለያዩ ቦታዎች የሚገኙም አሉ። አሁን ግን ይሄ ብራና መጽሐፍ ስራ ቀንሷል። ምክንያቱም አንድ ዋናው ምክንያት ይህንን የሚጽፉ ባለሙያዎች ቁጥር መቀነስ ነው። እንደዛም ሆኖ ግን አሁንም ቢሆን ጥቂቶች ደግሞ እየሰሩ ያሉ አሉ። ከነዛ መካከል አባማ ኢየሱስ አንዱ ናቸው። በደቡብ ጎንደር ነዋሪነታቸውን አድርገው በዚህ በብራና መጽሐፍት ስራ ላይ የተሰማሩ አባት ናቸው። እንግዲህ ሰሞኑን በሳቸው ዙሪያ እየተሰራ ያለ አንድ ዶክመንተሪ ፊልም አለ። እዛ ላይ ነው እኛም ያገኘ ናቸው። የተለያዩ መጽሐፍትን የብራና መጽሐፍትን ይጽፋሉ። ሃይማኖታዊ የሆኑ መጽሐፍት ቀደም ካለው ጊዜ ከነበረው አሁን ይለያል። እዛ ዶክመንተሪው ላይ ሲሰራ እንደተመለከት ነው። በቅርብም ደግሞ ዶክመንተሪውም ሲወጣ ተመልካቾቻችን አድማጮቻችንም ይመለከቱታል። ቀደም ባለው ጊዜ አንዱን ብራና መጽሐፍ ከፍየል ቆዳ ላይ አድርቆ ለጽሁፍ ለማዘጋጀት ከሁለት ሳምንት በላይ ያስፈልግ ነበረ፣ ተዘፍዝፎ በማቆየት ማለት ነው። አሁን ግን በኬሚካል ተቀብቶ በጥቂት ቀናት ውስጥ ወደ ለጽሁፍ ዝግጁ ማድረግ ይቻላል። ቀለሙ ግን እዛ ላይ የሚጻፍበት ቀለም አሁንም ቢሆን ቀደም ባካለው ጊዜ ይደረግ ከነበረው ብዙ የተለየ አይደለም። ከወይራና ከዋንዛ ከሰል ተሰርቶ እንዲቀበር ይደረጋል፣ ይታሻል። ከዛ በኋላ የማጣበቅ ይዘት ይኖረዋል። ከዛ ነው ያጥቁሩ ቀለም ወጥቶ ብራናው ላይ እንዲጻፍበት የሚያስችለው። በጣም አስገራሚ ጥበብ ነው። ይህን የሚሰሩ ጥቂት ባለሙያዎች ናቸው የቀሩት። ከነሱ መካከል ናቸው እንግዲህ አባ አማሃ ኢየሱስ የተለያዩ መጽሐፍትን በብራና ላይ እየጻፉ ለገበያ ያቀርባሉ፣ ይሸጣሉ። ለምእመናን፣ ለቤተ ክርስቲያናት ይሸጣሉ። ዋጋቸውም ያው ብዙ የሚለፋበት ስለሆነ ዋጋው ሚዛን ያህል ከፍተኛ ነው። እንግዲህ ስራውን ሲሰሩ ብቻቸውን አይደለም የሚሰሩት። እሳቸው ይህንን የቆዳውን የፍየል ቆዳውን ለጽሁፍ የማዘጋጀቱን እና ደግሞ በጣም ከባድ የሚባለውን የሀረግ ስራ ይሳልበታል። የሚሳሉ ሀረጎች አሉ እዛው የብራናው ላይ። ይሄም ራሱን የቻለ ጥበብ አለው፣ ሃይማኖታዊ ትርጉምም አለው ይሄ ሀረጉ። ይህን ጥበብ ይህን የሚችሉ ደግሞ ባለሙያዎች በጣም ጥቂት ናቸው። ከነሱ መካከል ናቸው እንግዲህ አባማ ኢየሱስ እና ይህን ካዘጋጁ በኋላ የቁም ጽህፈቱን ደግሞ
የሚጽፉ ባለሙያዎች አሏቸው ሌሎች በሳቸው ስር የሚሰሩ ወጣቶች አሉ ያንን ያደርጋሉ እንግዲህ ሂደቱ ረጅም ስለሆነ በመጠን አነስ ያሉ የብራና መጻፍትንም ለማዘጋጀት ብዙ ሳምንታት ብዙ ወራት ሊፈጅ ይችላል እንግዲህ ከሳቸው እንደሰማነው ለምሳሌ ውዳሴ ማርያም በቅርቡ ሰርተው አጠናቀው ቦሌ መድኃኒዓለም ቤተክርስቲያን 80 ሺህ ብር ተሽጧል በብራና የተሰራው ሌሎችም በሾች ዋጋ ያወጡ ብዙ የብራና ስራዎችን ሰርተዋል አሁን ቅድ እንግዲህ ወደ ወሪያችን ዋናው ጉዳይ ስንመጣ ወደ 1.2 ሚሊዮን 1.4 ሚሊዮን አው ይሄ ትልቁ መጽሐፍ እንግዲህ ይሄን ያህል ዋጋ ያለው ነው ነገረ ማርያም የተሰኘ መጽሐፍ ነው ያው ሃይማኖታዊ መጽሐፍ ነው በየብራና እንግዲህ በመቶች የሚቆጠሩ ገጾች አሉት 60 ስዕሎችም በውስጡ የያዘ ነው ከ270 የፍየል ቆዳ የተሰራ ነው እንግዲህ 270 የፍየል ቆዳዎችን የጨረሰ ነው ክብደቱም ደግሞ ከ60 ኪሎ ግራም በላይ መዝናል ይሄ ነገረ ማርያም መጽሐፍ ለመስራት በአጠቃላይ ከአመታትን የፈጀ ነው ብዙ ጊዜ ወሰደ በጣም ብዙ ጊዜ የወሰደ ነው በጣም ከሚፈለጉ መጽሐፍት መካከል አንዱ ነው እንግዲህ ይሄን መጽሐፍ ለመሸጥ ሰሞኑን ድርድር ላይ እንደነበሩን የነገሩን ዋጋው 1.4 ሚሊዮን ብር ነው መጽሐፉ በዚህ ዋጋም ሊሸጥ ጫፍ ላይ ደርሶም ነበር በዚህ ሳምንት በጥቂት የገንዘብ አለመግባባት ነው ያልተሳካው ስለዚህ ግን በቀጣይ ሳምንታት ውስጥ በዚህ ዋጋ ይሸጣል ተብሎ ይገመታል 1.4 ሚሊዮን ብር አንዱ ነገረ ማርያም ብቻ የሚሸጠው ማለት ነው ያው እንዳልነው በጣም ብዙ ባለሙያዎች የተሳተፉበት ብዙ አመታትንም የፈጀ መጽሐፍ ነው አጠቃላይ የዚህ የብራና ስራው ጥበብ አስገራሚ ነው በዚሁ ባሰራሩ ዙሪያ በቀሩ ጥቂት ባለሙያዎች እሳቸው ደግሞ ሌሎችን ለማስተማር ያደረጉ ያለውን ጥረት የተመለከተ ዶክመንተሪ ፊልም ደግሞ እየተሰራ ነው ከሁለት ወር በኋላ ተጠናቆ ይወጣል ተብሎ ይጠበቃል ያን ያድመጮቻችንን ነግራቸዋለን በጣም ጥሩ የዛሬ ሁለተኛ ወሬያችንን ጨርሰናል ስንመለስ ደግሞ ወደ ሶስተኛ ወሬ እናልፋለን እስከ 6 ሰዓት ድረስ አድማጮቻችን ከኛ ጋር ሁኑ ነው ምንለው ሁለት ታዋቂ ድምጻውያን ለሙያ ጓደኞቻቸው አስደንጋጭ መልእክት ላኩ ሚል ነው የመጨረሻ ወሬያችን የሚሆነው እናማናቸው የላኩት መልእክትስ ምንድነው ሱን እንሰማለን ፍቃት የስነ ልቦና ማማከር አገልግሎት የፕሮግራማችን ስፖንሰር ነው በኢንተርኔት በኦንላይን የሚሰጥ ስልጠና ነው ስልካችሁ ላይ ሆናችሁ በነጻ ስልጠናዎቹን ማግኘት ትችላላችሁ 6374 ላይ ብቻ ኦኬ ብሎ መመዝገብ ነው ራይን ማወቅና መኖር የመግባባት አቅምን መጨመር ስኬታማ ቢዝነስ መስራት ስኬታማ የፍቅር ህይወት መገንባት ተናግሮ የማሳመን ችሎታን መጨመር እና በሌሎችም ላይ ያተኮሩ ስልጠናዎች ይሰጣሉ ስልጠናውን በአግባቡ ለተከታተሉ ሰዎች ደግሞ ሰርቲፊኬትም ይሰጣቸዋል 6374 ላይ ኦኬ ብላችሁ መመዝገብ ትችላላችሁ ፍካት የፕሮግራማችን ስፖንሰር ነው ራይድ የትራንስፖርት ቴክኖሎጂ እንዲሁም ትሬቢያን የጸጉር ንቅለ ተከላ በተለያየ ምክንያት ጸጉራችሁ ለሳሳ ለተመለጠ እዚሁ ሀገራችን ላይ ቱርካውያን ሐኪሞች መጥተዋል በተለይ ደግሞ ለሴቶችም በስፌት በዊግ በሂዩማን ሄር በሽሩባ የሸሸ ጸጉር ወደ ቦታው እንዲመለስ ያደርጋሉ ለወንዶችም ደግሞ የጺም ንቅለ ተከላም ይደረጋል ያው አስገራሚ ቴክኖሎጂ ነው 0983101010 ላይ ደውላችሁ መረጃ ማግኘት ትችላላችሁ 0983202020 ላይ መደወል ይችላል ቦሌ መድኃኒዓለም ሸገር ህንጻ ሁለተኛ ፎቅ ላይ ነው ትሬቢያን የጸጉር ንቅለ ተከላ የሚገኘው ሙዚቃ ሰምተን ወደ መጨረሻው ወሬያችን ደግሞ እንገባለን